ይህ ዓለም አቀፉ የአድቬንቲስት ሬዲዮ ጣቢያ ነው። የተስፋ ድምጽ ዓለም አቀፉ የአድቬንቲስት ሬዲዮ ጣቢያ ብሩህ ተስፋን የተሞሉ ፕሮግራሞችን ይዞ አሁን ይጀምራል። ዓለም አቀፍ አድቬንቲስት ሬዲዮ ዘወትር በዚህ ሰዓት እየተዘጋጀ ወደ እናንተ የሚደርሰውን የአማርኛውን ክፍል ዝግጅት አድማጭና ተከታታዮች እንደምን ሰነበታችሁልን? ነሆ በዚህ ሰዓት መርጫችሁን የዓለም አቀፉን አድቬንቲስት ሬዲዮ የተስፋን ድምጽ ስላደረጋችሁ መልካም አደረጋችሁንላችኋለን። የተወደዳችሁ በሚኖረን ቆይታም መልካም የሆነ በረከት እንደምታገኙ ተስፋ እያደረግን አብራችሁን እስከ መሰናዷችን ፍጻሜ ድረስ ቆዩ ብለን ስንጋብዛችሁ በታላቅ ደስታ ነው። በዚህ ሰዓት ወደ እናንተ ልናደርስ ያዘጋጀነው ጥንክር የተለያዩ ተከታታይና መሰረታዊ የመጽሐፍ ቅዱስ ትምህርቶች የሚቀርቡበትን የመንፈስ ሳይፍ መሰናዶ ነው። ባለፈው ሳምንት እንደሚታወሰው የጌታ ባሪያ የሆኑት ፓስተር በቀለ ገብሬ ልዩ በረከት ሲያካፍሉ ነበር። ነው ዛሬ ደግሞ ሊያገለግሉን ተዘጋጅተዋል። መልካም የሆነ በረከትን ታገኙ ዘንድ ጸሎታችንና ምኞታችን ነው። በሚኖርን ቆይታ ያላችሁን አስተያየት ጥቆማ ወይንም የተለያዩ ጥያቄዎችን ልታደርሱ ለምትሹ ሁሉ ባድራሻችን ታደርሱን ዘንድ በጌታ ፍቅር እንጠይቃችኋለን። ጻፉልን፣ ደውሉልን። እንዲሁም የምትችሉ ሁሉ ደግሞ በአካል በመገኘት ታደርሱን ዘንድ ስንጋብዛችሁ በታላቅ ደስታ ነው። አሁን በቀጥታ ወደ መሰናዶው እንተላለፋለን። ይህ ዓለም አቀፉ አድቬንቲስት ሬዲዮ የተስፋ ድምፅ ነው። ዘወትር ማለዳ ከ12 ሰዓት 30 እስከ 1 ሰዓት ድረስ በ19 ሜትር ባንድ አጭር ሞገድ ወይንም በ15500 ኪሎ ሄርዝ እና በድጋሜ ዘወትር ማታ ከምሽቱ 2 ሰዓት እስከ 2 ሰዓት ተኩል ድረስ በ31 ሜትር ባንድ አጭር ሞገድ ወይም 9490 ኪሎ ሄርዝ ላይ የሰማይ አምላክ ለሰው ዘር በሙሉ ያለውን መልካም ሐሳብና የፍቅር ቃል በተለያዩ ፕሮግራሞች በእግዚአብሔር ቃል ጥናት በጤና በወጣቶች በመክረ ቤተሰብ በመዝሙር በጥያቄና መልስ በድራማ በትረካ በመስክርነትና በሌሎችም እጅግ ግሩም በሆኑ አቀራረቦች ልዩ ልዩ መሰናዶችን ይዞላችሁ ይቀርባል። የሚተላለፉ ጥንክሮችን ከመረጃ መረባችን www.awr.org ላይ ወይም በፌስቡክ አድራሻችን AWR አማሃሪክ ላይ ላይክ በማድረግ በድጋሚ ማድመጥና መከታተል እንደምትችሉ ስንገልጽ በደስታ ነው። እንዲሁም ለሚኖራችሁ ማንኛውም አስተያየት ጥቆማና የመጽሐፍ ቅዱስ ተከታታይ ትምህርት የጸሎትና የመሳሰሉ ጥያቄዎችና የመዝሙር ምርጫ በስልክ መስመራችን 0115511199 ላይ ብትደውሉልን አለያም በ0911 13-72-22 ላይ አጭር የጽሑፍ መልእክት ብታደርሱን ወይም በመልእክት ሳጥን ቁጥራችን ዓለም አቀፍ አድቬንቲስት ሬዲዮ የፖስታ ሳጥን ቁጥር 145 አዲስ አበባ ብላችሁ ብትልኩልን በደስታ እናስተናግዳችኋለን። ጻፉልን፣ ደውሉልን። ዓለም አቀፉ አድቬንቲስት ሬዲዮ የተስፋ ድምጽ። በጌታ የተወደዳችሁ ውድ አጥማጮች እንደምን አደራችሁ? እግዚአብሔር መልካም ፈቃዱ ነው። ዛሬም ደግሞ እንገናኝ ይችላል። የእግዚአብሔር ስም የተመሰገነ ይሁን። ውድ አድማጮች በተከታታይ 3 ሳምንታት ያህል ክርስቶስ ኢየሱስ እኔ ነኝ ያለባቸውን ክፍሎች ከዮሐንስ ወንጌል ያጠና እንደሆነ ታስታውሳላችሁ። እኔ ነኝ የሕይወት እንጀራ፣ እኔ ነኝ የዓለም ብርሃን፣ እኔ ነኝ የበጎች በር የሚለውን በሶስት ተከታታይ ሳምንት ስናጠና ነበር። ዛሬ ደግሞ መልካም እረኛ እኔ ነኝ ያለበትን ክፍል አብረና ያለን ዮሐንስ ወንጌል ምዕራፍ 10 ከቁጥር 11 እስከ 15 ያለውን እናነብና በጸሎት እንጀምራለን። ዮሐንስ ወንጌል ምዕራፍ 10 ከቁጥር 11 መልካም እረኛ እኔ ነኝ፣
መልካም ረኛ ነፍሱን ስለ በጎቹ ያኖራ ረኛ ያለው በጎቹ የርሱ ያለውን ሙያተኛ ግን ተኩላስ ሊመጣ ባየ ጊዜ በጎቹን ትቶ ይሸሻል ተኩላም ሊነጥቃቸዋል በጎቹም ይበትናቸዋል ሙያተኛ ስለሆነ ለበጎቹ ስለማይገደው ሙያተኛው ይሸሻል መልካም ረኛ እኔ ነኝ አብ እንደሚያውቀኝ እኔም አብን እንደማውቀው የራሴን በጎች አውቃለሁ የራሴን በጎች ያውቁኛል ነፍሴንም ስለ በጎቼ አኖራለሁ ይላል እንጸልይ እግዚአብሔር አምላክ እንደዚህ አይነት አፍቃሪ አምላክ ስላለን ህይወትን ለኛ ለበጎች አሳልፈ ለሰጠ ይወደድ ጌታ ተመስገን ይህን ፍቅር እንድናስተውል ዛሬ ደግሞ በመናጠናው ጥናት በተለየ ሁኔታ ተገናኘን እኔንም የሚያደምጡኝን ወገኖቼ ባርከን በማስተዋል ተገናኘን በማከላችን ተመላለስ በጌታ በኢየሱስ ክርስቶስ ስም ብለ አሜን መልካም እረኛ እኔ ነኝ። በመጽሐፍ ቅዱስ በመጽሐፍ ከተገለጹ የሥራ አይነቶች የመጀመሪያው ሥራ እረኝነት ነው። እረኝነት በጣም የተናቀ ሥራ ነው። በተለይ ባይሁዶች ዘንድ የተናቀ ነው። ጌታ ኢየሱስ ክርስቶስ በተወለደበት ጊዜ በነገራችን ላይ አራት የተናቁትን ነገሮች ነው የመረጠው። ከተናቀች ሴት ተወልዷል። በተናቀ ከተማ ተወለደ። በተናቀ ስፍራ ተወለደ። ለተናቁ ሰዎች ደግሞ በመጀመሪያ ተገለጸ። እነኚህ እረኞች የተናቁ ናቸው። የተናቀ ሥራ ይሁን እንጂ በጎች ግን በጣም ጠቃሚዎች ነበሩ ናቸው። በዚያ ዘመን የአንድ ሰው ሀብቱ የሚለካው ባሉት የበጎች ብዛት ነው። በጎች ለምግብነት፣ ለልብስነት፣ ለድንኳን መስሪያ፣ የሃይማኖት ሥርዓትን ለማስፈጸም፣ ለመስዋዕትነት ያገለግሉ ነበር። እንዲሁም የሚፈለጉትን ማንኛውም ዕቃ ለመግዛት በጎቻቸውን እንደ ልዋጭ በመጠቀም ይገበያዩበታል። ሁለት አይነት እረኞች ነበሩ። አንደኛ የራሳቸውን በጎች የሚጠብቁ እና ተቀጥረው የሚሰሩ ቅጥረኛ የምንላቸው እረኞች ነበሩ። በተለይም ባለቤቱ ወደ ሩቅ ቦታ ሲሄድ ተቀጣሪ እረኛ ያስፈልገዋል። ቅጥረኛ እረኛ ግዴለሽና ጥንቃቄ ጎደለው ነው። ነጣቂ ሲመጣ የራሱን ነፍስ ለማዳን በጎቹን ጥሎ ይሸሻል። ጌታ ኢየሱስ ክርስቶስ ግን እኔ መልካም እረኛ ነኝ፣ መልካም እረኛ ነፍሱን ስለ በጎቹ ያኖራል። ምን አይነት ጥንቃቄ ሊያደርግልን እንደሚችል ይገባቸዋል። መልካም እረኛ ለበጎቹ መከታ ነው፣ ፈሪ አይደለም። በዋጋ የተገዛን የራሱ ንብረቶች ነን። ማንም ከእጁ የሚነጥቀን የለም። ጌታ ኢየሱስ ትሁት ነበረ። አንዱን ጉንጩ ሲመቱት ሌላውን የሚያዞር ደካማ ሆኖ በዚህ ምድር ላይ ተመላለሰ። ነገር ግን የእርሱ የሆኑ ሲነኩበት አያስችለውም። ሕይወቱን አሳልፎ ይሰጣል። ኢሳይያስ 62:1 ላይ ምንድን ነው የሚለው? ስለ ጽዮን ዝም አልልም፣ ስለ ኢየሩሳሌም ዝም አልልም ይላል። ጌታ ኢየሱስ የእግዚአብሔር በግ ብቻ አይደለም፣ የይሁዳ አንበሳም ነው። በብሉይ ኪዳን ዘመን በጎች ስለ እረኞቻቸው የሚሞቱበት ዘመን ነበር። በአዲስ ኪዳን ግን እረኛ ስለ በጎቹ ሲሞት እናያለን። መልካም እረኛ እኔ ነኝ አለ። እኔም በጎችን አውቃቸዋለሁ እነርሱም ያውቁኛል አለ። ዮሐንስ ወንጌል 10:4 ላይ በጎቹን ካወጣቸው በኋላ እንደሚከተሉት እናያለን። እርሱ ይመራቸዋል፣ በድምፅ ይለዩታል። የእስራኤል እረኞች በጎችን ከፊት ነበር የሚመሩት። በጥንት ዘመን እረኞች በጎቻቸውን ሰብስበው አብረው ከጠበቁ በኋላ ማታ ጊዜ የራሳቸውን በጎች ለመለየት የሚያሰሙት የራሳቸው የሆነ የተለየ ድምፅ ወይም ፉጨት ነበራቸው። በዚያን ጊዜ የየራሳቸው በጎች ይለያሉ። እረኛቸውን ተከትለው ይሄዳሉ። ወደ ማደሪያ ይወስዳቸዋል። ማደሪያቸው አንድ በር ብቻ ነው ያለው። ባለፈው ሳምንት እንዳጠና ነው። በሩን ከፍቶ ያስገባቸዋል። በጎቹን ወደ በረት ካስገባ በኋላ እረኛው በበሩ ላይ ይተኛል። እሱ በራቸው ይሆናል። ይህ ማለት ምን ማለት ነው? ይገባናል። ማንኛውም ጥቃት ለመከላከል እረኛው በቅድሚያ በበሩ ላይ መተኛት ነበረበት። በግን ብዙዎቻችን ወገኖቼ በየዋህነት በሞኝነት እናውቀዋለን። አሁን ነገር ግን በግ በተፈጥሮ ድድብ ያለ እንስሳ ነው። ማለት እስቲ እንደው ልጠይቃችሁ፣ እስቲ የሰለጠነ በግ አይታችሁ ታውቃላችሁ? ለምሳሌ ምን ማለት እንደሆነ ላስረዳችሁ። ለሰርከስ የሰለጠነ ዝሆኖችን ሲጠቀሙ እናያለን በሚዲያ። ውሻዎች ለሰርከስ ሲጠቀሙባቸው አሰልጥነው ነብርን፣ አንበሳን፣ ድብን፣ አይጦችን ሳይቀር ያሰለጥናሉ። በግ ግን የማይገባው የሚገባው ስላይደለ ድድብ ያለ ስለሆነ ለስልጠና እንኳን አልተፈለገም። የማስተዋል ችሎታው እጅግ አነስተኛ ነው። ምን ያህል ዓመት በቤታችሁ ኖረው ሲያበቁ በቀላሉ የሚጠፉ ቤታቸውን እንኳን አውቀው መመለስ የማይሆንላቸው እንስሶች በጎች ናቸው። ሌላው በጎች የመከላከል አቅማቸው አነስተኛ ነው። ፈሪዎች ናቸው። በቀላሉ ይደነብራሉ። ድመት እንኳን ያስፈራራቸዋል። በተፈጥሮ የመከላከል አቅም እያላቸው ይፈራሉ።
ይህን የምገልጽላችሁ እግዚአብሔር በዚህ አይነት ዝቅ አድርጎን የፈጠረን ለማለት ሳይሆን ህይወታችንን የሚመራ ሌላ ኃይል ያስፈልጋል። የሚጠነቀቅልን ሌላ ኃይል ያስፈልጋል። ዳዊት በመዝሙር 23 ላይ እንደሚገልጸው ወደ መልካም ማሰማሪያ የሚመራን ከጠላት የሚከላከልልን የረኛ በትር ያስፈልጋል። ጌታችን ኢየሱስ ክርስቶስ ይሄን ነው እንግዲህ መልካም እረኛ እኔ ነኝ ያለበት ምክንያት። እርሱ ለበጎቹ አስፈልጋቸውን ጥንቃቄ ስለሚያደርግ ነው። የሚያስፈልጋቸውን ሁሉ ያቀርባል። የርሱ የሆኑትን በስም ያውቃቸዋል፣ ይጠራቸዋል፣ አድራሻቸውን ሳይቀር ያውቃል። ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 1 ላይ ታስተውሳላችሁ፣ ናትናኤልን ከበለስ ዛፍ በታች አየው አለው። አሁን ጌታ ኢየሱስ ክርስቶስ አቅጣጫችንን፣ ቀበሌያችንን፣ አድራሻችንን ያውቃል። ድካማችንን፣ ጥንካሬያችንን ያውቃል። በጎቹን በስም ይጠራቸዋል፣ እርሱም ይከተሉታል። ይመራቸዋል እንጂ አይነዳቸውም። በመንዳትና በመምራት መካከል ልዩነት እንዳለ ይገባቸዋል። ዛሬ በዚህ ዘመን ያሉ እረኞች በጎቻቸውን ይነዳሉ፣ ከኋላ እየገረፉ በግድ መንዳት እንግዲህ ግዳጅ አለው። ስለዚህ እረኛው አያስገድድም፣ አይነዳቸውም፣ ይመራቸዋል። እርሱ በሚሄድበት ስፍራ ይከተሉታል። ስለ መልካሙ እረኛ ስናነብ በቶሎ ትዝ የሚለን መጽሐፍ ቢኖር መዝሙር 23 ነው። ሁላችንም እናውቀዋለን፣ አንዳንዶች በቃል ያውቁታል። ይህንን ምዕራፍ ወታደሮች በጦር ሜዳ ላይ የቆሰለ፣ በሆስፒታል የተኛ፣ ወላጅ የሞተበት፣ ተስፋ የቆረጠ፣ ነፍሱ መጠጊያ ያጣ ሰው፣ በፍርሃት ማዕበል ያለ ሰው፣ ታሞ ባልጋ ላይ የሆነ ሰው በጣም ይገርማቸዋል። ብዙ ሰዎች ያነቡታል። ሁሉም የሚያነቡትና የሚያጽናና ቃል ያለው ምዕራፍ ነው። መዝሙር ምዕራፍ 23 ላይ በዚያ ክፍል ያሉትን አንዳንድ ቃሎች ከመልካም እረኛ ጋር እያገናኘን እናጠናል። መዝሙር 23 ቁጥር 1 ላይ እግዚአብሔር እረኛዬ ነው ይላል፣ የሚያሳጣኝም የለም። በአንደኛ ደረጃ እግዚአብሔር እረኛዬ ነው። ማንም ምንም ቢሆን የምናጣው ነገር የለም። የሚያስፈልገኝ መሰረታዊ ፍላጎትን ያሟላል እያለ ነው። የሰው ልጅ ብዙ ነገር ይፈልጋል፣ ፍላጎት ደግሞ አይሞላም። ወገኖች ብማር፣ ከዛ በኋላ ባገባ፣ ቤት ብሰራ፣ መኪና ቢኖረኝ፣ እንደዛ ብዙ ፍላጎቶች አሏቸው። እነዚህ ፍላጎቶቻችሁ አይሟሉም፣ አይሟሉም። ማቴዎስ 6:33 ላይ አስቀድማቸው የእግዚአብሔር መንግሥት ጽድቁን ፈልጉ ሁሉ ይጨመርላቸዋል ይላል። አንድ ጊዜ አንድ ፓስተር በጎች የሚያረቡበት ቦታ ሄደና ከበጎች ትምህርት ለማግኘት ፈለገ። በኋላ በጣም የሚገርማቸው አንዲት የምታጠባ በግ ይመለከታል። ሲመለከት ይቺ በግ ግልገሊቷ ቆዳ በላይዋ ላይ ለብሳ ነበረ። ያችን ግልገል እየላሰ በጊቱ ወተት ሲሰጥ የነበረው እና ምንድን ነው ብሎ ሲጠይቃቸው ምንድን ነው ያሉት? የዚች በግ ግልገል ሞቶባት ነበር። ከሞተ በኋላ ግን የግልገሉን ቆዳ ገፈው ሌላ ግልገል፣ እናት የሞተችባት ግልገል ላይ ቆዳውን አልብሰው፣ ከዚያ ይሄ ግልገል ወተት ሊሰጠው የሚችለው ለዚህ ግልገል የልጁን ቆዳ ስለለበሰ ነው። የልጁን ቆዳ ሽታ ስለሚያቅ ያንን እየላሰ ከዚያ ለዚህ ግልገል ከጡቱ ወተት ይሰጠው ነበር የሚል ትምህርት አገኘ። በጣም የሚገርም ነው። ጌታችን ኢየሱስ ክርስቶስም እረኛችን ስለኛ ሞቷል። እግዚአብሔር እኛን የሚያውቀን፣ እግዚአብሔር እኛን የሚቀበለን የልጁን የጽድቅ ልብስን ለብስ ብቻ ነው። የክርስቶስን የጽድቅ ልብስ ለብሰን ሲያገኘን ብቻ ነው አብ ሊያቀን የሚችል። ያኔ ወደ ጉያው ያስገባናል። ያኔ ይጠነቀቅልናል። ልክ ያቺ በግ የሌላዋን ግልገል የልጇን ቆዳ ስለለበሰች ብቻ እንዳስጠጋቻት እኛም የክርስቶስን ጽድቅ ተላብሰን ወደ አብ የመቅረብ ክህሎት ይኖረናል። ዳዊት በመዝሙር 23 ቁጥር 2 ላይ ደግሞ ይላል፣ በለመለመ መስክ ያሳድረኛል፣ በእረፍት ውሃ ዘንድ ይመራኛል ይላል። በጎች በቀላሉ ይረግጋሉ ወገኖች። ወራጅ ወንዝ ይፈራሉ፣ ተራምደው እንኳን አይዣገሩም፣ ከቻሉ ደግሞ ይዘሉታል። ስለዚህ አንዳንድ እረኞች ውሃውን ገድበው ወይም አቁረው እንዲጠጡ ያደርጋሉ። ይህን የሚያደርጉት ለምን እንደሆነ ታውቃላችሁ? የተረጋጋ ውሃ እንዲሆን ነው። በጎች እንዲተኙና እንዲያርፉ ማድረግ ቀላል አይደለም። እንዲተኙ ከፈለጋችሁ አንደኛ ከማንኛውም ከሚያስፈራ ነገር አካባቢያቸውን ነፃ መሆን አለበት። እርስ በርሳቸው መካከል መከፋፈል ወይም የጥላቻ ነገር መኖር የለበትም። አንዳንድ ተናዳፊ ነፍሳት ወይም በዝንቦች መረበሽ የለባቸውም። ሊራቡ አይገባም፣ ከተራቡም አይተኙ። እንግዲህ በጎች መልካም እረፍት እንዲኖራቸው ከተፈለገ እረኛው የሚረብሻቸው ነገር፣ እረፍት የሚያሳጣቸውን ነገሮች በማስወገድ ሰላማዊ ሁኔታ መፍጠር ማመቻቸት ይጠበቅበታል። በጎች በጣም ፈሪዎች ስለሆኑ ከመካከላቸው አንዱ ከበረገገ ምክንያቱ ባይገባቸውም ሌሎቹም ይበረግጋሉ። ያኔ እረኛው አንዱን በጊዜ ማስተኛት ይኖርበታል። ከዚያ የበረገጉት ሁሉ ይመለሳሉ እና በለመለመ መስክ ያሳድረኛል፣ በእረፍት ውሃም ዘንድ ይመረኛል። ከዛ በኋላ ምን አለመሰላችሁ? ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ አለ። በጎች በራሳቸው ከተተዉ ባሉበት የሳር ግጦሽ ላይ ነው የሚሰማሩት።
ሳሩ አልቆ እስኪደርቅ ድረስ ይግጡታል እንጂ ወደ ሌላ ወደ ተሻለ አቅጣጫ የሚሄድ ችሎታ የላቸውም። ወደ ሌላ አቅጣጫ የሚመራቸው እረኛ ይፈልጋሉ። እኛም እንደ በጎች የራሳችንን አጥር ክልል እንፈልጋለን። ሁሉንም በራሳችን ማድረግ እንፈልጋለን። ከእግዚአብሔር አመራር አንጠይቅም። ኢሳይያስ 53:6 ላይ ሁሉ ወደ ገዛ መንገዱ አዘነበለ የሚል ቃል ታገኛላችሁ። በጽድቅ መንገድ የሚመራን እረኛ ያስፈልገናል ወገኖቼ። ኢሳይያስ 48:17 ላይ ታዳጊ የእስራኤል ቅዱስ እግዚአብሔር እንዲህ ይላል፣ እኔ የሚረባህን ነገር የማስተምር በምትሄድበት መንገድ የምመራ አምላክ እግዚአብሔር ነኝ። ከእግዚአብሔር መመሪያ መቀበል አስፈልጊ ነው። ታዳጊ የእስራኤል ቅዱስ ይመራናል፣ የሚረባህን ሁሉ ማስተምር እኔ ነኝ ይላል። በአራተኛ ደረጃ በሞት መካከል እንኳ ብሄድ አንተ ከኔ ጋር ነህና ክፉን አልፈራም፣ በትርህና ምርኩዝህ እነርሱ ያጽናኑኛል። እግዚአብሔር በመንገዳችሁ ምንም አይነት ክፉ ፈተና ይገጥማችሁም አላለም። የተለያየ ፈተና ይገጥመናል ወገኖቼ። በሕይወት ውስጥ ሸለቆዎች አሉ። በሕይወት ውስጥ ተራራ አለ፣ ዳገት አለ፣ በሞት ጥላ መካከል ማለፍ አለ። ሆኖም በዚህ ሁሉ ውስጥ እግዚአብሔር ከእኛ ጋር ነው። እግዚአብሔር መስገን በትርህና ምርኩዝህ እነርሱ ያጽናኑኛል። አሊያን የተባለ አንድ በእስራኤል አገር የነበረ ሚሽነሪ በጻፈው ጽሑፍ ላይ እንዲህ ይላል፣ በእስራኤል ያሉ በጎች ብዙ ጊዜ በተኩስ ድምፅ ይሸበራሉ። እንደምታውቁት እስራኤል አገር ብዙ ጊዜ ተኩስ ይበዛል፣ ይበታተናሉ፣ ይበረግጋሉ። አንድ ያየውን ነገር ሲጽፍ ምን አለ? ተኩሱ እንደተጀመረ እረኛው በጎቹን ጠራና እንዲተኙ በበትሩ ነካቸው ይላል። ከዚያም እርሱ አጠገባቸው ተቀመጠ። ተኩሱ ተጀመረ፣ በጎቹ አልተንቀሳቀሱም፣ ምክንያቱም እረኛቸው አጠገባቸው ነበር። ጌታ ኢየሱስ ክርስቶስ ወገኖቼ፣ የፈለገው አይነት ሁከት ቢኖር፣ የፈለገው አይነት ጦርነት ቢኖር እግዚአብሔር ምን አለ? እኔ እስከ ዓለም ፍጻሜ ከእናንተ ጋር ነኝ አለ። ልጆች ያላችሁ ሰዎች በጣም ይገባቸዋል። በጣም ኃይለኛ መብረቅ የተቀላቀለ ዝናብ ሲዘንብ መብረቅ ብልጭታ ብልጭ ሲል ልጆች ሮጠው ወደ ወላጆቻቸው ጉያ ይሸሸጋሉ አይደል? አሁን ስለዚህ እግዚአብሔር አምላክ ነው። አንደኛ ጴጥሮስ 5:6-7 ስናነቡ እንግዲህ ከኃይለኛው ከእግዚአብሔር በታች ራሳችሁን አዋርዱ እንጂ በአንዳች አትጨነቁ ነው የሚለው። ቁጥር 7 ላይ ከእግዚአብሔር ከኃይለኛው በታች ራሳችሁን አዋርዱ። የኔ ልጆች ትንሽ እያሉ አስታውሳለሁ፣ እንቅስቃሴ ስናደርግ ወክ ስናደርግ እጃቸውን ይዜ ሄዳሉ። አንዳንድ ጊዜ እጄን ለቀው ለመጫወት ይፈልጋሉ። ወደፊት እየሮጡ ይጫወታሉ። ከፊት ለፊታቸው እብድ ካዩ፣ ውሻ ካዩ፣ ድመት ካዩ ሮጠው ወደ ጉያ ይመጣሉ። እቅፍ ነው የሚያደርጉኝ። አሁን እግዚአብሔር እጃችንን ከያዘን ምንም የሚያስፈራን ነገር የለም። የኔን እጅ ከያዙ ግን አይፈሩም። እንዳውም ድመትና ውሻ ሲመጣ በእርግጫ ለመምታት ይሞክራሉ። ኃይለኛው እግዚአብሔር በታች ደግሞ ራሳችንን ካዋረድን የሚያስጨንቀን አንዳች ነገር አይኖርም። ዳዊት ሲናገር እንዲህ አለ፣ ቀጥሎ በአምስተኛ ደረጃ በፊቴ ገበታን አዘጋጀልኝ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባ፣ ጽዋዬም የተረፈ ነው። በበጎች ፊት ወገኖቼ ገበታ ቀርቦ አላየንም። ይህ አባባል በጎች የሚሰማሩበት ስፍራ ሲያመለክት ነው። ይሄ በስፓንሽኛ ሜሳስ ተብሎ ይጠራል። ይህ ማለት ጠረጴዛ ወይም ገበታ ማለት ነው። ይህ በጣም የተለመደ አባባል ነው። ዳዊት ማሰማሪያ ስፍራ ማለቱ ነው። በጸደይ ወራት በረዶ ከቀለጠ በኋላ እረኛው በጎቹን ወደ ተራራ ይወስዳቸዋል፣ በጣም ጥሩ ሳር ወዳለበት። ነገር ግን በመጀመሪያ አካባቢውን ይቃኛል። በጎቹን ሊጎዱ የሚችሉ ነገሮች አለመኖራቸውን ያረጋግጣል። መርዛማ ተክሎች እንዳሉ፣ ተናዳፊ ነገሮች አለመኖራቸውን ያረጋግጣል። አስቀድሞ እንዲያውም ጥርጣሬ ካለው መድኃኒት ሁሉ የሚረጭበት ጊዜ አለ። በጠላቶች የፊት ራሴን ዘይት ቀባ ይላል። አንዳንዴ በፓለስታይን ያሉ እረኞች በጎችን የሚያጠቁ አንዳንድ ነፍሳት እንቁላላቸውን በጸጉራቸው ላይ ይጥላሉ። ተፈልፍለው በአፍንጫቸው ውስጥ እንዲሁም በተለያዩ የአካል ክፍሎቻቸው በመግባት ይጎዷቸዋል። እንዲሁም ተናዳፊ ነገሮች ካሉም እንዳይጎዱ ራሳቸውን በወይራ ዘይት ይቀቧቸው ነበር። እረኛው የእባብ ጉድጓድ ካገኘ በጉድጓዱ አናት ላይ ዘይት ያፈሳል። ምክንያቱም እባብ ወጥቶ ለመሳብ ሲሞክር ተንሸራቶ ወደ ውስጥ ይመለሳል። ስለዚህ የዚህ አይነት የመቀባት ልምድ ነበራቸው። ጽዋይም የተረፈ ነው። የእግዚአብሔር በረከት፣ የእግዚአብሔር ምረክት፣ የእግዚአብሔር ጥበቃ የተትረፈረፈ ነው። ኤፌሶን 3:20 ላይ እንግዲህ እኛ ከምናስበው ወይም ከምንለምነው ሁሉ ይልቅ እጅግ አብልጦ ሊያደርግ ለሚችለው ለእርሱ ክብርና ምስጋና ይሁን ይላል። ካሰብነው በላይ እግዚአብሔር ሊባርከን ይችላል ወገኖች። በመጨረሻ ስድስተኛ ላይ ምን ይላል ዳዊት? ቸርነትህና ምሕረትህ በሕይወቴ ዘመን ሁሉ ይከተሉኛል፣ በእግዚአብሔር ቤትም ለዘላለም እኖራለሁ ይላል። ስለ አንደኛው ዓለም ጦርነት የታሪክ ጸሐፊ እንደ ጻፈው በብሪቲሽና በጀርመን መካከል ጦርነት እየተካሄደ ነበር። በዚያ ዘመን በክርስማስ ጊዜ በሁለቱም በኩል ባንዲራ ይሰቀላል። ይህ ማለት ጦርነት ይቆማል ማለት ነው። ለበዓሉ
ክብር ሲባል ለባሉ ሲባል በመልክተኞች በኩል ጀርመኖች ለብሪቲሽ ወታደሮች ክርስማስ አብረን بنናሳልፍ ይላሉ። በጣም የሚገርማችሁ አንዳንድ አብረን بنበል አብረን بنጠጣ ምን አለበት ይላሉ። የብሪቲሽ ወታደሮችም ግብጃቸውን ተቀብለው አብረው በአንድ ጠረጴዛ ላይ መብላት መጠጣት መደሰት ጀመሩ። የክርስማስ መዝሙር አብረው ዘመሩ። በሚከተለው ቀን እንዴት ጦርነት ጀመሩ? ምክንያቱም አብረው ምን ሆነዋል? በልተዋል፣ አብረው ጠጥተዋል፣ አብረው ዘምረዋል። የታሪክ ጻፊ የምድርን ጭንቀት አብቅቶ በሰማይ በአንድነት የምንመገበትን ጊዜ እናናፍቃለን አለ። በእግዚአብሔር ቤት ስንሆን ሳለ ብቻ ነው ወገኖቼ ሙሉ ሰላም የሚኖረን፣ ሙሉ ህብረት፣ ሙሉ አንድነት የሚኖረን። እኔ በእግዚአብሔር ቤት ስሆን ሳለ ብቻ ነው ሙሉ ሰላም ያለኝ። እኔ መልካሙ እረኛ አላውቀውም የምትሉ ካላችሁ፣ ሲነካኝ ሲዳስሰኝ የእርሱን ርኅራዬ የእርሱን ተክሳት የእርሱን ምክር አላውቅም የምትሉ ወገኖቼ ካላችሁ፣ ምናልባት በምንደኛ በተቀጣሪ ተወስደሃል፣ ከመንጋው ተለይተሃል። መልካሙ እረኛ ግን አንተን በመፈለግ ላይ ነው። ይጠራሃል ውድ ወንድሜ፣ በትሩና ምርኩዝህ ያጽናኑሃል። ወደ እርሱና ተመለስ፣ እጆቹን ዘርግቶ ይጠብቃል፣ ወደ እቅፉ ሊያስገባ ይፈልጋል። ዳዊት እንዳለው የእርሱ ቸርነትና ምሕረት በሕይወት ዘመን እንዲከተሉ ከፈለግ፣ በእግዚአብሔር ቤት ለዘላለም መኖር ከፈለግ፣ ወደ እግዚአብሔር ቅፍና ዛሬም ወንድሜ፣ ጌታ ይጠራሃል። ይህንን ማድረግ እንድንችል እግዚአብሔር ጸጋውን ያብዛልን። ይህንን መልካም እረኛ እንድንጠማጠመው፣ በእርሱ ጥበቃ ስር እንድንሆን፣ በእርሱ አመራር ስር እንድንሆን፣ እርሱ ስንከተል የሚያስፈልገንን ነገር ይሰጠናል። ይህንን ማድረግ የሚችል ጌታ ስላለን የእግዚአብሔር ስም የተመሰገነ ይሁን። እንጸልያለን። የዘላለም አምላክ እግዚአብሔር ሆይ ስለነበረን የቃል ጊዜ ደግሞ እናመሰግናለን። እውነትም መልካም እረኛ እንደሆንክ፣ መልካም እረኛ ነፍሶቹን ስለ በጎቹ ይሰጣል ተብሎ ተጽፏል። አንተ ስለ እኛ ስለ በጎች ሕይወትን አሳልፈ ስለ ሰጠ እናመሰግናለን። እግዚአብሔር ሆይ በዚህ ፍቅር መመላለስ መኖር እንድንችል ጸጋ ይብዛለን። ኃጢአት በደላችንን መተላለፋችን ሁሉ ይቅር በለን። ጌታ ሆይ ለዘላለም መንግሥት ብቁ አድርገን። ድካማችን በኢየሱስ ክርስቶስ የተቀረፈ ይሁን። ይህንን በረከት ለሌሎች ማካፈል እንድንችል ደግሞ ጸጋ ይብዛለን። እኛም ብቻ ሳይሆን ቤተሰቦቻችን ሁሉ እግዚአብሔር ሆይ ይህንን መልካም እረኛ ያውቁ ዘንድ የእያንዳንዳችንን ቤት ትጎበኝ ዘንድ በየቤታችን እንድንጋብዝህ የቤታችን ንጉሥ እንድትሆን በቤታችን ያጣነውን ሰላም እንዲመለስልን በቤታችን ያጣነው ፍቅር ይመለስልን ዘንድ እግዚአብሔር ሁሉ ላንተ አሳልፈን ሰጠን። ጸሎታችን እንደ ፈቃድ ተቀበል። በምትወደው ልጅ በክርስቶስ ኢየሱስም ስትር ስማን። አሜን። ይህ ዓለም አቀፉ አድቬንቲስት ሬዲዮ የተስፋ ድምፅ ነው። ዘወትር ማለዳ ከ12 ሰዓት 30 እስከ 1 ሰዓት ድረስ በ19 ሜትር ባንድ አጭር ሞገድ ወይንም በ15500 ኪሎ ሄርዝ እና በድጋሜ ዘወትር ማታ ከምሽቱ 2 ሰዓት እስከ 2 ሰዓት ተኩል ድረስ በ31 ሜትር ባንድ አጭር ሞገድ ወይም 9490 ኪሎ ሄርዝ ላይ የሰማይ አምላክ ለሰው ዘር በሙሉ ያለውን መልካም ሐሳብና የፍቅር ቃል በተለያዩ ፕሮግራሞች በእግዚአብሔር ቃል ጥናት፣ በጤና፣ በወጣቶች፣ በመክረብ የተሰብ፣ በመዝሙር፣ በጥያቄና መልስ፣ በድራማ፣ በትረካ፣ በመስክርነትና በሌሎችም እጅግ ግሩም በሆኑ አቀራረቦች ልዩ ልዩ መሰናዶችን ይዞላችሁ ይቀርባል። የሚተላለፉ ጥንክሮችን ከመረጃ መረባችን www.awr.org ላይ ወይም በፌስቡክ አድራሻችን AWR አማሃሪክ ላይ ላይክ በማድረግ በድጋሚ ማድመጥና መከታተል እንደምትችሉ ስንገልጽ በደስታ ነው። እንዲሁም ለሚኖራችሁ ማንኛውም አስተያየት፣ ጥቆማና የመጽሐፍ ቅዱስ ተከታታይ ትምህርት፣ የጸሎትና የመሳሰሉ ጥያቄዎችና የመዝሙር ምርጫ በስልክ መስመራችን 0115511199 ላይ ብትደውሉልን አለያም በ0911 13 72 22 ላይ አጭር የጽሑፍ መልእክት ብታደርሱን ወይም በመልእክት ሳጥን ቁጥራችን ዓለም አቀፍ አድቬንቲስት ሬዲዮ የፖስታ ሳጥን ቁጥር 145 አዲስ አበባ ብላችሁ ብትልኩልን በደስታ እናስተናግዳችኋለን። ጻፉልን፣ ደውሉልን። ዓለም አቀፉ አድቬንቲስት ሬዲዮ የተስፋ ድምጽ። የተወደዳችሁና የተከበራችሁ የመሰናዷችን ታዳሚዎች በነበረን ቆይታ መልካም በረከት እንዳገኛችሁ ተስፋ እናደርጋለን። በቃል ያገለገሉንን ፓስተር በቀለ ገብሬንም እግዚአብሔር ይባርከው ልንላቸው እንወዳለን። በቀጣይ በሌላ ርዕስ እንዲሁ ፓስተር በቀለ የሚያገለግሉ መሆኑን ስንገልጽ በታላቅ ደስታ ነው።
እስከዚያው ድረስ የጌታ መንፈስ ከሁላችንም ጋር ይሁን በማለት የዛሬን ቆይታችንን በዚህ ወደ ፍጻሜ ስናመጣ ነገ በሚኖር ልዩ መሰናዶ በተለመደው ሰዓት እንደምንገናኝ ቃል በመግባት ነው። በስልክ በደብዳቤና በአካል በመገኘት ስለምታደርሱን ገንቢ አስተያየት እጅግ አድርገን እናመሰግናችኋለን። አሁንም ለሚኖራችሁ አስተያየት ጥቆማ የተለያዩ ጥያቄዎች በአድራሻችን በመደወል በመጻፍ እንዲሁም በአካል በመገኘት እንድታደርሱን እንጋብዛችኋለን። የጌታ ሰላም ከእናንተ ጋር ይሁን። አሜን። Sorry, I'm not.